ብስምላህ ክብራትና ክብራን ውድ የዶክተር ዜኔቲዩ በይበልጥ ደግሞ በመስጠት ደስታን እንቀበል ግሩፖች እንዴት ናቸው? አልሐምዱሊላህ፣ እኔ ጋር ሁሉ ሰላም ነው። ሁሉ አመል ፈሊላህ ልሐምድ። እንግዲህ አባት አህመድ ሳን የምላችሁ እሳቸው ነበሩ። ስንት ልጆች ነው ያሉህ? 13 ልጆች አሏቸው። እስከ ዛሬ ድረስ እንግዲህ ጥሩ ገበሬ ነበሩ፣ ያርሳሉ ይላሉ፣ ልጆቻቸውን ያስተዳድሩ ነበር ማለት ነው በዚህ አይነት ሁኔታ። ከዛ አቅም እየደከመ ሲመጣና እንዲሁም ደግሞ ልጆች እየበዙ ለስራ ሳይሆን እንዲሁ ከፍተ እድሜው ትልቁ ስንት ዓመቱ ነው? እኔ አሁን 50 ላላ ያንተ ሳይሆን የልጁ ትልቁ የትልቁ ልጁ አሁን እሱ 18ኛ ነው። 18 ዓመት እንግዲህ የትልቁ 18 ከሆነ አስቡት። በዚህ እድሜ ላይ አባትን ቀጥ አድርጎ ቤተሰብን ቀጥ አድርጎ መያዝ አይቻልም፣ ይከብዳል። ሌሎቹ እንግዲህ ከዛ በታች የመጨረሻ ሳ ስንት ዓመት አለች? የመጨረሻው 7 ዓመት አሁን ያሁን ሙራዱ 17 ዓመት ነው። ልጆች ሁሉ 8 ጨርሶ የሚማሩበት ገንዘብ አጣውና ሌሎች 3 ልጆች ቁርአን ውስጥ ነበሩ። ቁርአን ሂፍዝ ማዕከል ውስጥ ገብተው ነበር። ስንት ናቸው ሂፍዝ ማዕከል የገቡት? 3 ልጆች ነው አሁን። 3 ከገብተው የሚቀሩት ነው አላም ሐዲስ የሚቀሩት በኮሮና ምክንያት ወጥተው ነበር፣ አስወጥተዋቸው ነበር። አሁን በቅርቡ ልትመጡ ስትሉ እንደ አዲስ አስገብተዋቸው። ስለዚህ አሁን እነሱን ልጆችን ማስተማር አለ፣ ቀለባቸው መቻል አለ። ከዛ በኋላ ያው አንድ ምናልባት የማሳው ቦታን ያህል በቂ ላይሆን ይችላል። ሁለተኛ ሶስተኛ ደግሞ አቅማቸው ደከመ። እሱ ብቻም ሳይሆን ህመምም ጭምር ተጨመረበት። እሱም ብቻ አይደለም ደግሞ አሁን ሰብል የሚባል ደግሞ በአሁኑ ዓመት ጭራሽ እንዳልያዘ ጎርፍ ምናምን ነበረ። ጎርፍ ምንም ከዚህ በፊት የበልግም እንደዛው እንትን አባባ እንደደረሰው እንደዛ ደርቁና በቃ አሁንም ምንም ይህል የሚባል ወላሂ የለንም። አላህ የሚያውቀው አሁን ልጆች የሚበሉትና የሚንቀሳቀሱበትን ወላሂ የለን። ይሄን አማካኝነት ዶክተሩ ነው እዚህ ያደረሰበት። አሁንም ምንም የለንም ወላሂ። ቤተሰቦችንም ምንም ከዶክተሩ እጅ ነው የምጠበቀው በአላህ ወኪል። እኔ አሁን ወላሂ ደከምኩ። አይኑም በጣም በጣም ጨለማ ውስጥ እየገባህበት ነው። እንደ ጭስ ነገር ነው የምታየው። አንድ ሰው ሁለት ሰው ነው የሚመስለው። ብሩቅ መታየት አይቻልኩም። አይንህን እያመመው ነው አሁን። የአይንህ ህመም አለ። አይናቸውን እየታከሙ ነው ያሉት። በዚህ አጋጣሚ እነዚህ መረጃዎች ናቸው በአይን ህክምና። ይሄኛው ቀበሌ የጻፈላቸው ቀበሌ ምንድን ነው የጻፈልህ? ይሄን ቀበሌ አህለል ኸይር ከተገኘ እንድተባበር እንድተባበር። ይሄኛው ደግሞ የአይን ህክምናዎች ናቸው፣ ሜዲካሎች ናቸው። ከዚህ በፊት ጀምረው ነበረ? ከዚህ በፊት የቆዳ ህክምና እየተከታተልኩብኝ ይሄ ሶስቱን እንትን ካርዶች ጨረስኩብኝ እና አሁን አላርት ዘነበወርቅ እየታከምኩብኝ አሁን ወደ 33 ጊዜ ነው ተመለስኩብኝ። ምንም ወላ በሰውነቴ ይሳግትብኛል። ለሌት እየሰስኩብኝ ነው የሚያደረው። ደግሞ አሁን አይንም ጆሮ ይጮህብኛል እንደ መኪና ነው። ቀንም ሆና ቀንም ሆነ ሌሊት እንደ መኪና ነው የሚጮህ። ራስና ጆሮ አይን በሙሉ ይሄ ተሸፍኗል። አላህ ምንም የሚያውቅበትን ነገር አሁን የለኝም። ስለዚህ እኔ በጣም ደከምኩብኝ። አሁን ወላሂ መሄዱም አልቻልኩብኝ። የሰው እጅ መመለሱ ነው። በአላህ ብላችሁ ቤተሰቦች ለአማና ሰጥቻለሁ። እኔ በቁርአን ውስጥ በሐዲስ ውስጥ ያለሁትም ሰው ልጆች የሚለበሱት ሌሊት የሚለበሱት ቀን የሚለበሱት በዶክተሩ አማካኝነት እስካሁን ደረሱ። አሁንም የሚለበሱትና ክታቦችን የሚገዙበትን 8ኛ ክፍሎች የመጠናቀቁት የሚማሩበት ነገር አጦ እንደዛው ቀርቷል። አሁንም እኔ ምንም ተስፋ የለም። ልጆቹ ምንም ንብረት የሚባል ነገር የለም። ዶክተሩ እኔ ቤትም የለንም ወላሂ። አልሐምዱሊላህ ዶክተሩ አንድ ቤት ሰርተው ነበረ። ከዚህ ውስጥ እዚህ አጋጣሚ እንግዲህ ፋዘርን ትንሽ ለስድስት ወር ለአምስት ወር ገደማ እንደው ደህና እየተገናኘን እየተዋራን አንዳንዴ የምልክላቸውን ብር በቀጥታ በጣም የሚገርማቸው ነገር በቀጥታ የሚያደርጉት እንዲህ የሆነ ነገር ለልብስ ለምናምን ሳይሆን የሚያደርጉት ቀጥታ እህል ነው የሚገዙት እንደላኩላቸው። ምክንያቱም ከበጣም የተቸገሩት እነሱ ከምንም በላይ በልቶ ማደርን ነው ውስጣቸው የሚያስበው እና ብዙ ልጅም ስለሆኑ ቀጥታ እህል ነው የሚገዙት። በቆሎ ነው አይደል? በቆሎና ምንድን ነው አገር ገብስና ስንዴና በቆሎ ሁለቱን ይገዙና አካባቢ ላይ የሚመገቡ በዚህ አይነት መልክ ሆኖ እሱን ይገዙና ቀጥታ የሶስት ወር የስድስት ወር የሁለት ወር እንደዚህ እያደረጉ ሲቸግራቸው ያቺ ስታልቅ ነው እንደ አዲስ ደግሞ የሚደውሉትና እንዲሁ እያልን ጊዜዎችን ገፍተናልና ከምልክላቸው ደግሞ 500ም 300ም ደግሞ ከዛቸው እያስቀሩ ደግሞ ቤታቸው ችግር ነበረበት፣ የአካባቢውን ሰው ተባብሮ አዲስ ቤት ሰርተዋል። ያው በገጠር ደረጃ ነው የምነግራችሁ፣ እንዲህ ብዙ ወጪ የሚያወጣ ማለት አይደለም። እና በምንልክላቸው ትንሽ የሆነች ነገር አድርገው
ጨመርመር አድርገው አሁን እረፍት ላይ ረመዳንም በጥሩ ሁኔታ ቤቱ ረመዳን ላይ ነው ሰርተው ያለቀችው ትንሽ ትንሽ ይያለች እና ቢያንስ ማረፊያ ከዝናብ ነፃ ሆነን ደህና መኖር ይችላል ብለው ደስ ብሏቸውና ዩቲዩበኛው በመናደርግላቸው ማንንም ሰው ከጎናቸው የለም የምር እንግዲህ ከጎናቸው ልትሆን ይገባል ለብቻ ሳይሆን ካፕቶች ያሉ ሰዎች አሉ በላ በላ እንትን በወተት የሚጠቀሙባቸው ሰዎች አሉ በሬ የለም ኢነርጂዎች ድረቅ እንጀራ በልቶ ምንም ገንፎም ሲበላ ምንም ቅቤ የሚባልና ወተት የሚባል አጥቶ ወላሂ በሽግግር ላይ የተጣለበት ካፕት የለንም በሬ የለንም በግ የሚባል ነገር ፍየል የሚባል ነገር የለም አላህ የሚያውቀው እኔ ልጆች ዘንድሮ አሁን ይሄ በዶክተሩ አማካይነት ነው እሱ ቀርቶ ላሚና በሬው ከሰው እየለመንኩብኝ በሬ ሲያርስ ደግሞ እህሉ ምንም አየሩ ስለጠፋበት ምንም ይሻ የሚባል የሚያርስ ወዲያዞ የሚጠፋው አሁን ሰዎች የሚጠቀሙበት በቂቤ በወተት ሸጦ ንብረት ያለው ሰው እንደዛ ይጠቀምበታል እኔ ይሄንም የለንም ማሽጣቱ ቀርቶ እንኳን እኔ ልጆች ወተት የሰው ልጆች ሲጠጡ አባባ ልጆች ወተቱን ይጠጣሉ እያሉ ነው እያለቀሱባቸው ነው ወተቱ ሲያዩ ልጆች ከሌላ ከጎረቤት ሲያዩ ከጎረቤት ሲያዩ ልጆች ወላ ይለቀሱበታል ጎረቤቱ አሬራ ሲሰጡ ደግሞ ሶስት ወር አንድ ሶስት ቀን አንድ ጣሳ ሲሰጡት ስጦታ ከሰጡት ውሃ ጨምሮ ወላ እየባበሉ ሰው ድንገት ሊሰጣቸው ደግሞ ውሃ ይጨምሩበታል ውሃ ጨምሮበታል እንዳያልቅም ብዙም ስለሆነ ወላ አንድ ኩባያ ሰው ስጦታ ከሰጡት ወደ ሶስት ቀን ውሃ ጨምሮበት ገንፎ እንዲዚሁ በማሳው ውስጥ እንደወጣበት እንደተቃጠለ ውሃ እየጠጣበት ነው ወይ እየጠጣበት ወይ እየቀጠለ እያሉ ነው ወላ እኔ ምንም ወላ ተስፋ የለን በአላህ ብላችሁ እኔ ምስኪን ይፈቅር ምንም ነገር የለበት እኔ እንኳን በጨለማ ውስጥ ይቀርበት ነው እኔ ምንም ሳይታይብኝ ቁርአን ብቻ ለኔ ሀብቴ ቁርአን ብቻ መቅራት ነው እንጂ ወላሂ ከዚህ በፊትም ቁርአን ብቻ ነው ሀብቴ ነው ያሉት ከሰውም ጋር የሚያገናኘኝ ቁርአንን ጠንክሬ ስቀራ ነው በጎም ነገር የሚገጥመኝ ሆነው ይላሉ አባታችን በዚህ አጋጣሚ እንግዲህ አባታችን ብዙ እንግዲህ በዚህ እድሜ መቸገር ከባድ ነው እሱ ብቻ አይደለም ብዙ ልጆችን ነው የሚያሳድር እሱ ብቻ አይደለም ደግሞ ያን ህክምና ጀመረው ነበር ከዚህ በፊት ትንሽ ተባረናቸው ፕሮሰሱን ጀመረው በቀጠሮ ሰዓት ይሄ በሽታ መጣ ለመምጣት አልቻሉም ነበርና አሁንም ለህክምና ምትሆንና ለጃቸው ምትሆን የሆነች ነገር ኢቭን ወደዚህ ሲመጡ ብር አጥተው ተበድረው ሆነ ተወለነ ያልኳቸው በድንገት ልከላቸው የሆነ ሰዓት በድንገት ደግሞ ያጎታቸው ልጅ ነው ማለት እንደዚህ ሞተ መሰለኝ ከዛ በጋጣሚ ደግሞ ብሩ አሷም ስታርቅ ደግሞ የሆነ ሳንቲም አንስተውና እዚህ ሰጣው አልኳቸው እና በዚህ አይነት መልኩ ነው እንግዲህ ያለው ነገር ትንሽ በጣም ያሳዝናል ህይወታቸው ከዚህ በፊትም ቀረጻ ስላረኩላቸው ነው ብዙ ያለበዛሁባቸው አሁን ኢንሻአላህ የቼላ ጊዜው መታከሚያ እና ለጅሁ ምትሆናት እኔ ክፍለ ሀገር ሰሞኑን ለወጣ ስለሆነ ኢንሻአላህ ደግሞ እንነጋገራለን አሁን ምንድን መሰለው ምን አደርግልህ ኡስታዝ ከዚህ በኋላ አሁን ምን አደርግልህ እቺን ህክምናውን ጨርሷት አሁን በምን አደርግልህ ማለት ነው ጨርሱና ከዛ በኋላ እዚህ በፊትም 2300 ብሎኛል ብለው ነበር መሰለኝ 4000 ነው 2000 ለአንዱ 2000 ለአንዱ 2000 4000 የሆነ ፕሮሰስ ጀምረው ተቋርጦብዋል አሁን ጨርሱትና ከዚህ በኋላ የሆነ ሰዓት ያመቻቸው እንደው እህል ሲያንሰው ለእህል የሚሟላ ነገር እሷን ዱቄቱን ወይም እህሉን እየገዛው የምታረጉበት ነገር እናመቻቻለን ኢንሻአላህ ያው ሰብሉ ሁኔታው እስከሚስተካከል እሺ እና ለአሁን ግን ለመታከሚያ እቺን 5000 ብር ናት ያው ዶክተር ይሄን ማለችልኝ ይሁቴ የጠፋበት ልጆችንና እኔ ልጆቼ ያዳናችሁ እናንተ ወላ አሁን ዛሬ ምን አሉ እኛ ቀን አምስ ዛሬ ገበጋ ቀን ነው አባባ ምንድነው ዶክተሩ ጋር ደርሷል እንዴነው እኛ ዛሬ ተገናኝታችኋል ብለው ነው አዎ እኛ የሚገዛበት ዛሬ የሚያድርበት ነገር የለም እንዴነው ብለው ወላ ዛሬ እየተደውሉና እየለቀሱባት በዛሬ ቀን ወላ አንድ 5 ኪሎ ዱቄት ገዝቼ ነው መጣሁ እሱን ጨርሰናል አባባ 5 ኪሎ ዱቄት ገዝተህ ነው የመጣው ወደዚህ 5 ኪሎ ገዝቼ እኔ ከመጣሁ ዶክተሩ ጋር ደረስኩ ኢንሻአላህ አልኩብኝ ዛሬ እስከ አሁን እየተደወለ ነው ዶክተሩ ጋር ተገናኘን ብዬ መስጊድ ተቀምጬ ቆራ እየቀረመ እየተለመንኩብኝ ነው አላህ ሰጣችሁ እኔ ምንም አላውቅም አሚን ያ ረባ አሁን ለከላህ ነው ማታ እንድደርስበት ለዛሬ እንዲያድርስለት አርግላህ ነው ጀዛከላሁ ኸይር ተስፋ ይለን አላህ ተስፋ ይሰጣችሁ ለምን ትበረካችሁ
እኔ ምንም የሞታ ሰው ነው አልለህ አሁንም ተወላንተ ጨርሰባቸው እኔ ምንም ይህን ምስኪን ምን ጊዜ ምንም ተስፋ የለኝ። አልሐምዱሊላህ እናንተ የአላህ በረካ ሰጣችሁ ጀዛ ከላሁ ከይረ እኔ ምንም ማይላች የሞታ ሰው ምንም ሰላችሁ ጀዛ ከላሁ ከይረ እኔ ማይል አይችልም ምስኪን ደይፍ መንቀሳቀስ የማይችልበት ነው። አሁን ሊወድቅ ነው እዚህ ይወድቃል እዚህ ይወድቃል እያልኩብኝ ነው መጣሁበት። ወላሂ እዚህ ከመጣሁበት ኡስታዞች የመስጊድ ኡስታዞች እንትን ጀማዓ መስጊድ አባኮራ ትናንትና ወላሂ እነሱ አማካይነት ምግብ አስበልቶና እስካሁን ሰው ብቻ እንዲ የጋበዘው እንጂ ከዛ በኋላ አልበላሁም። ለዛ ምክንያት እያጋበዘብኝ እዚህ ቆየበት። አሁንም ኢንሻላህ በዚህ አማካይነት የዶክተሩ አማካይነት እዚህ ደረሱት ልጆች አሁንም አማና ሰጥቻለሁ፣ ወየውትም አማና ሰጥቻለሁ፣ በራሴም አማና ሰጥቻለሁ። አይንና ጆሮ የሌለበት ሰው አይን የሌለበት ሰው ጨለማ ውስጥ ስላለብኝ በዚህ አማካይነት እኔ በዚህ እድሜ በዚህ እኔ ልጆችና እኔም ተጨንቁበታል አላህ ትልቅ ደረጃ አላህ ድረስ አላህ ትልቅ ምንዳ አላህ ሰጣችሁ። እኔ ምንዳ ወጣችሁ ዶክተር ይሄጋ በቤትም ምንዳ አደርስባችሁ እዚህ ምንዳ አደርስባችሁ አላህ ለእናንተ ትልቅ ምንዳ አላህ ሰጣችሁ። አፍያ መውለል ሀያት ሀያትን ጠይብ አላህ ሰጣችሁ ለእናንተ መውለል ሀያት ሀያትን ጠይበ መውለል ሀያት ሀያትን ጠይበ የዛሬ በረካ ነገ የጀነቱን ፍርዶስ የሚያዳርስ በሰደቃ አላህ ይሁንላችሁ። የጀነቱን ጣዕም የጀነቱን ፍራሽ የጀነቱን ሸራብ አላህ ይሰጣችሁ። መውለል ሀያት ሀያትን ጠይብ አላህ ይሰጣችሁ። አላህ ማና ይጠብቃችሁ። የፈራ ነገር ሁሉ አላህ ይጠብቃችሁ። አላህ መፍታችሁን ይጠብቃችሁ። አላህ መፍታችሁን ይጠብቃችሁ። እኔ መከበራችሁ እኔ የቀበላችሁት አላህ በጥሩ ሁኔታ አላህ እናንተ ይቀብልላችሁ። እናንተ የጠየቃችሁት ነገር ሁሉ አላህ አማኩን ፈኩን አላህ ይደርስላችሁ። አማኩን ፈኩን አላህ ይደርስላችሁ። አማኩን ፈኩን አላህ ይደርስላችሁ። እኔ ምስኪን እኔ ደቂር ደፋን ይባል ነገር እኔ ነኝ። በአላህ በኩል ኢንሻአላህ አይታወቅም እንጂ በአዱኛ በኩል ምንም የለበትም። እኔ ሀብታም አደረጋችሁ። ጤና ሁን አላህ ከሰጠው ሀብታም ነው። ሀብሽ ኢንሻአላህ አላህ ጤና ሁን ከሰጣኝ ሀብታም ነው። ወላሂ እሱ ነው። እኔ ለእንሸከርቱም ለዓዚዘ ነኩም ወላ ኢንከፈርቱም ለናዓዛ ብለሸዴ እንዴ ተባለበት እየሸከርኩብኝ ነው። ከዚህ በፊትም ወላ ያ አላህ እኔ ምንም የለም እጄ ባዶ ነኝ እኔ ሲለው ምንም ወላ አሁኑ ጊዜ ወላ ባዶ ነው። ይሄ ኬሴ ምንም የለለበትም ያ አላህ እኔ አንተ ቤት ነው እኔ ከአንተ ጋር ነው ያለው ብዬ እኔ ምንም ሳልልበት እንደዛው አላህ አላህ አፍሬድ ነው አላህ እንደዛው አላህ በርካ ያድርጋቸው። አሜን። አብሽሩ እንግዲህ ይችን ያዟት፣ አብሽሩ ይችን ያዟት። እንሻላ ባንክ ቤት አስገቡ። የተወሰነ ለልጆቹም አድርጉና ለኪስሁም ትንሽ ያዙና ስትፈልጉ ታወጣታለሁ እንጂ ትንሽ ሁኔታው እንትን አይልም። ያዟት በእጅህ። እሺ እሺ። እዚሁ አስገባቷል። እሺ መርሐባ። አዲስ ብር ነው። አዲስ ነገር ሰጥ፣ አዲስ ነገር አላህ ሰጥ፣ አዲስ ነገር አላህ ሰጥ።